Gaius Maed. መንፈሳዊ ማዕድ ይቋደስ። ሰላም የተወደዳችሁ የፕሮግራማችን ተከታታዮች ይህ Gaius Ministry ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋዩስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራማችን ላይ አንዳንዴ እዚህ ስቱዲዮአችን እንግዳ እየጋበዝን አንዳንዴ ጊዜ ደግሞ ዶክመንተሪዎችን እያዘጋጀን ደግሞ ለወጣቶች ይጠቅማሉ ያዝናናሉ ብለን እናስባቸውን አንዳንድ ቪዲዮዎችን ወደ እናንተ እያደረስን ነው የምናደርገው። ዛሬ ደግሞ እንግዳ እዚህ ስቱዲዮ ድረስ ጋብዘናል። ይሄ እንግዳ ወንድማችን ጥላሁን ማሞ ይባላል። ከሱ ጋር መልካም ቆይታ እንደሚኖረን አምናለሁ። በተለይ ከንባብ ከወጣት አገልግሎትና መሰል ሁኔታዎች ጋር አብረን እናሳልፋለን። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እሺ ወንድማችን ጥላሁን ማሞ፣ በነገር ላይ እኔ አሁን እንደዚህ በሙሉ ስም ስጠራ ራሱ ካለን ቅርበትና ጓደኝነት አንፃር ግር ይያለኝ ነው። ግን ከዚህ በኋላ አማራጭ የለኝም ጥልዬ ይያልኩ ነው መጠራ እንደለመድኩት። ግን መደበኛ በሆነ መንገድ ተመልካቾቻችንም እንዲያቁ ራስን በሚያመጭህ መንገድ ብታስተዋውቅ። ጥላሁን ማሞ ባላለሁ በባይብል አርሚ መጽሐፍ ቅዱስ ሠራዊት ዓለም አቀፍ አገልግሎት እዛ ማገለግል አገልጋይ ነኝ። የልህቀት የንባብ ባህል ማዕከል ደግሞ መስራች ነኝ። ጥሌ እንግዲህ ጥሪያችንን ተቀብለህ እዚህ ስለተገኘህልን እግዚአብሔር ያክብርልን። መልካም ጊዜ እንደሚኖረን አምናለሁ። እንደ ወደ ሌሎች ጥያቄዎችና ወደ ምንወያይበት ሐሳብ ከመሄዴ በፊት ወደ ጌታ የመጣህበት አጋጣሚ ምን ይመስላል? ወደ አገልግሎትስ የተጠጋህበት ነጥብ የቱ ጋ ነው? ከዛ ደግሞ ልፍ ብሎ በተለይ ወጣቶች ጋርና ዩኒቨርሲቲ አካባቢ ውስጥ አገለግል ነውና መጀመሪያ ማቀው አሁንም እዛ አካባቢ እንደምትንቀሳቀሳቃለሁ ወደሱ ደግሞ እንድትጠጋ ያረጋ አጋጣሚውን እነዚህን ሶስት ነገሮች ብታነሳልኝ። አመሰግናለሁ ማለት እንግዲህ ስለጋበዛችሁኝ እኔም ደግሞ ይሄን ድል ስላገኘሁ ቴንክ ዩ። እንግዲህ ወደ ጌታ የመጣሁበት ወቅት እኔ በእንግዲህ ቀደም የነበረ ለሃይማኖት ውስጥ ነበርኩኝ። እዛ ትንሽ መንቀሳቀስበት ሃይማኖት ውስጥ ነበርኩኝ። ከዛ በኋላ እንግዲህ መጽሐፍ ሰበኩኝ። ከሰበኩኝ በኋላ መጽሐፍ ቅዱስን ለምን አላነብም እኔስ ብዬ መጽሐፍ ቅዱስን ማንበብ ጀመርኩኝ። ለሶስት ወር ያህል መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ ጌታን ሳልቀበል አንብቤዋለሁ። ቁጭ ብዬ ዝም ብዬ ማንበብ ጀመርኩኝ። ብዙ ባይገባኝም ግን ስለ ክርስቶስ የሚናገረውን ሐሳብ እየገባኝ መጣ። ከዛ በኋላ ነው እንግዲህ ወደ ጌታ የመጣሁት አንብቤ ነው እንግዲህ። ይገርማል። ስለዚህ አሁን ቀጣይ ከምናወራው ነገር ጋር እንደሚያያዝ ተስፋ አረጋለሁ። ወደ አገልግሎት ሲመጣህበት? አዎ እንግዲህ ወደ አገልግሎት የመጣሁት እንዴት ነው? ወደ ጌታ ከመጣሁኝ በኋላ በጣም ወቅቱ በየቸርቹ ይሄዳለሁ። በጣም ማስታወሻ ከእጄ ላይ አላጣም እስካሁን ድረስ። በጣም ይገርመኛል። የድሮ ማስታወሻ 18 19 ዓመት በፊት ያስኳቸው ማስታወሶች በጣም ይገርሙኛል ስቲል አሉኝና በየቦታው ሄድ ነበረ። በዛ በኋላ እንግዲህ ውስጥ ራሱ ግን እግዚአብሔር ራሱን የተናገረኝ ማለት በቃሉ መሰረት እንዳገለግለው ነገረኝ። ከነገረኝ በኋላ ግን እንዳልኩት ወደ ስራ ውስጥ ገብቼ ተነግስ ደምጹን ሰምቻለሁ። ግን ስራ እየሰራው በኋላ ላይ በቃ ትክክለኛውና ለምን ነው መሰራው ምን ነው ማገለግለው የሚሉ ጥያቄዎች ስለነበሩ ወደ ኢትዮ ቴሌኮም ስራ ቤት ገባሁ። ጥሪው ያለኝ ወደ ኢትዮ ቴሌኮም የገባሁት። ከዛ ኢትዮ ቴሌኮም ውስጥ ስራ እየሰራሁኝ ለጥሪው መዘጋጀት ጀመርኩኝ። ከዛ እንግዲህ እዛ ውስጥ ያለው ወደ ባይብል ስኩል ገባሁ። አዲስ አበባ ባይብል ኮሌጅ እዛ ገባሁኝ። ሁለት ዓመት ያው ለጥሪ መዘጋጀት ስለነበረብኝ እየሰራሁ ማታ ማታ ትምህርቴን ጀመርኩኝ ባይብል ስኩል፣ አዲስ አበባ ባይብል ስኩል። ከዛ በኋላ መጨረሻ ላይ በትክክለኛው ጊዜ እግዚአብሔር ኮንፈርም ሲያረገኝ ሙሉ ለሙሉ አቆምኩና ደግሞ ሁለት ዓመት ዶርም ገብቼ ተማርኩኝ። ከዛ አራት ዓመት ተምሬ ተመረቅኩ ማለት ነው። እና ስመረቅ እንግዲህ እዛ ውስጥ እያለሁ በባይብል አርሚ በሃይዌይ ቻፕል ላይ ወጣቶችን አገለግል ነበር። ከዛ እንደገና ትምህርቴንም ደግሞ ስራዬን ማቋረጬ ትምህርት ላይ ስለነበርኩ ብሬክ ላይ ዩኒቨርሲቲዎችንም እየሄድኩ አገለግል ነበረ። ከዛ በደንብ የተጠናከረልኝ ግን ሪሰርች ፔፐር ስሰራ በደቀ መዝሙር ላይ የጻፍኩት በካምፓሶች ላይ የተወሰኑ ካምፓሶችን መርጬ በነዛ ላይ የመመረቂያ ጽሑፌን ጻፍኩኝ። ከዛ በኋላ በደንብ ውስጤም የነበረው የወጣት አገልግሎት ነበር፣ ዩኒቨርሲቲ ላይ መሄድ ነበር። እንደገና ደግሞ ያን ክፍተት ስመለከተውና ሳየው በደንብ አጠናከረልኝ። ከዛ በኋላ ቀጥታ ሙሉ ለሙሉ ወደ ወጣት አገልግሎት ራሴን አስገባው ማለት ነው። በጣም ደስ ይላል። ጥልዬ እንደው አንድ ነገር እንድታነሳልኝ እፈልጋለሁ። በተለይ አሁን ይህን ፕሮግራም የሚመለከቱ ጥሪ እንዳላቸው እርግጠኛ የሆኑ ወጣቶች ይኖራሉ እና እኔ እንግዲህ በምድር ላይ ሰው በክርስቶስ ኢየሱስ የመስቀል ስራ በልቡ አምኖ ሲጸድቅና በአፉ መስክሮ ሲድን ዳግም ልደትን ካገኘ በኋላ ሁሉም በሙያውም በምኑም እኔ የሙሉ ጊዜ አገልጋይ ነው ብዬ ነው የማስበው።
በየፕሮፌሽኑም ሲያደርግ አገልግሎት ነው ብዬ ነው ማስበው ምክንያቱም ለእግዚአብሔር ክብር ነው የሚሰራው ሆኖም ግን በተለምዶም እንደምንጠቀምበት ቤተክርስቲያን አካባቢ ሙሉ ጊዜያችን ሰጥተን እዛ አካባቢ ደግሞ ምናገለግል ሰዎች አለን ወይም ደግሞ በዛ አይነት አቅጣጫ ምን ሄዳለን እንደዚህ ለእንደዚህ አይነት ጥሪ የተለዩ ሰዎች አንድም ካሉበት የሥራ ገበታቸው ሲለቁ ወይም ሲወጡ ወይም ከሌሎች የህይወት መስመሮቻቸው ወደዚህ በሙላት ሲመጡ ምን ምን ነገሮችን ትኩረት ያድርጉ? ምን ምን ነገሮችን ከግንዛቤ ያስገቡ? አንደኛው ጥያቄ ነው። ሁለተኛ ደግሞ እንዲህ ሙሉ ለሙሉ መጥቶም ቤተክርስቲያን ውስጥ ሆኖ ማገልገል ከመሰውያው ላይ የበሉ ማገልገልም ስህተት አይደለም። እየሰሩ ማገልገል ደግሞ እንደ ጥሪው አይነት ተለይቶ በግማሽ በግማሽ ማገልገል እንደ ጥሪው አይነትም ስተት አይደለም። አንዳንድ ጊዜ ግን ሙሉ ጊዜም በዚህ መንገድ ተሰጥቶ እንደ ሐዋርያው ጳውሎስም ደግሞ ድንጓን መስፋትም ተገቢ የሚሆንበት አጋጣሚ ሊሆን ይችላል እንደ ያስፈልጋግነቱ። ከዚህ አቅጣጫ እንዴት ተመለከተዋል? እንግዲህ ጥሩ ጥያቄ ነው። ጥሪ ከባድ ነው። እኛ ብዙ ጊዜ ድንገት የሆኑ ነገሮችን አልፈው የተሳካላቸው ወይም በሆነ አቋራጭ ደርሰው የሆነ ቦታ ላይ ያሉ ሰዎች ይያያል አገልጋይ መሆን በጣም ከባድ ነው ማለት ዝም ብለ እነሱን ስላየን ብቻ ምንነሳው ነገር አይደለም እኔ ለምሳሌ ከራሴ ተመክሮ ስናገር የኢትዮ ቴሌኮም ሰራተኛ ነኝ እሰራለሁ ለዚህ ለምን እየሰራው አላገለግልም የሚል የራሴ ሙግት ነበርኝ ጥሪ ያለኝ ኢትዮ ቴሌኮም ተዳድሬ ገብቼ ስራ እየሰራው ጥሪ ያለኝ ነው እንግዲህ ኢትዮ ቴሌኮም ይገባው ኢትዮ ቴሌኮም ደገብቻ አይደለም ጥሪ ደረሰኝ ሳልገባ ነው ግን በደንብ መጥራት ስላለበት በደንብ መጥራት አለበት አንዳንድ ጊዜ እንዶዝም በለንተነስተን የምንጀምራቸው ብዙ ነገሮች አሉ። እኛም በወጣቶችም የማያው ነገር ስላለ ነው። ልክ ካምፓስ እንደተመረቁ በመውቀታ ወደ አገልግሎት ይገቡና ሁለት አመት ወይ ምናካ አገለግሎ ወላ ተመልሶ እንደገና ወደ ስራ ይገባሉ። ከዛ በኋላ ኮንፊደንስ ነው የሚያጡት። እና ለመጀመሪያ አናጥረው። እኔ አሁን ጥሪን ሳዝ መተጠርቻለሁ ወይ? ጥሪ ዋጋ ያስከፍላል። ማለት እንደምናየው ወይ ሀብታም ሆን ወይም የሆነ ስኬት ቦታ አይደለም። እድል ነው። ሙሉ ጊዜ ስትጠራ እግዚአብሔር ለአገልግሎት ሲለይ በጣም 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 ትልቅ ነገር ነው እድል ነው። ግን ስንጠራ ማጥራት የሚባል ነገር ወሳኝ ነው ከራስ የተመከረ መዋራ ስላለብኝ አትሊስት እኔ ጥሪ ከደረሰኝ በኋላ ወደ 6 አመት ኢትዮ ቴሌኮም ሰርቻለሁ ኢትዮ ቴሌኮም ሰራ በተለያየ ጊዜ ትንቢት ተነግሮኛል ከጉባኤ ጠርተው ውጣ እግዚአብሔር ለይ ይነ ብሎኛል ማለት ብሎ ተነግሮኛል ብዙዎች ነግሮኛል ቢነግሩኝም ግን እኔ ደግሞ ከእግዚአብሔር ጋር ነው ምንነጋገረው እግዚአብሔር ሲነግረኝ እሱ ምን እንደመሰራ ሲነግረኝ ነው ምለየው ወይም ወጣው የሚል እሳቤን ይዤ ነው ወጣሁት ስለዚህ እኔ በደንብ መብሰል አለበት ወጣቶች እንደውም ብለ ተነስተን ከጥሪ ያለን ብለን ባንሮጥ ምንድነው ጥሪ በደንብ ዲፋይን ብናረጋው የሚያስከፍለውን ዋጋ ብናየው ታማኝ ሆኖ ማገልገል በራስ ዋጋ ያስከፍላል እውነትን ማገልገል ዋጋ ያስከፍላል ስለዚህ እነዚህ ነገሮች በደንብ አጥርተን በትክክለኛ መረጃ ይዘን ወደ ጥሪ ብንመጣ ውጤታማ እንሆናለን ብዬ አስባለሁ እኔ ምክንያቱም የመጡ ነገሮች ሁሉ ይዘው ካይዱ የመጡ አስተምሮቶች የመጡ ነገሮች ይዘው ካይዱ ለምን አቋም ይኖራል ስለዚህ በአቋም ላይ ሌላውም ትውልድ ምሳሌ የሚሆን ህይወት መኖር የምትችለው በደንብ መጀመሪያ ጥሪን አጥርቶ ማወቅ ይቀድማልና ጊዜ ይወሰዱ ነው ማለት ዝም ብሎ ተነስተው እንደ ጥሪ ያለኝ ብሎ ባይወጡ ጊዜ ይወስዱ አብሶ ሞቅታ ደም ወድሚያችን ታቃላ ከካምፓስ እንደወጣን እዛ ሊደርስ ለነበር እዚህ በቃ ምናምን ነገር አንዳንድ ምን ወስዳቸው ኩርሶች አሉ በቃ አለማ በቃላት በቃ ምናምን ሲባል ዘው ሊወጣልና እኔ አሁን ስም መጥራት ስለማልፈልግ እንጂ እኔና አንተ በመናገልግልባቸው አገልግሎቶች ዙሪያ ብዙ አይተናል አይደል አንዳንድ ወጣቶች የሆነ ጊዜ ጀምሮ ከዛ በኋላ ባንክ ሲገቡ እናያቸዋለን የሆነ ጊዜ ጀምሮ ኢንጆ ሲገቡ እናያቸዋለን ይሄ ምንድነው መጀመሪያም እርግጠኛ ሆነው አንተም ብለው ዓለም ወጣታቸው ስለዚህ ጊዜ ወሰዱ የሚል እኔ መከር ነው መከረው ስለዚህ አሁን አንደኛ እንግዲህ የወሰድኩት ነገር ምንድነው መጀመሪያ ጥሪ እንዳላቸው ለዚህ አይነቱ መለየት ያ ወይም ደግሞ በስራም ራሱ ማገልገልኩ አንድ ጥሪ ነው ያ አይ ደግሞ ቤተክርስቲያን አካባቢ አካሉን በማነጽ ደግሞ እኛ አሁን በተለምዶ ሙሉ ጊዜ እንደምንለው ኦፍ ኮርስ ሙሉ ጊዜም ነው ለእንደሱ መሆኑን መለየት እሱን ደግሞ ከለዩትና እርግጠኞች ከሆኑ እንዴቱን መቼቱን አይነቱን ምን እንደሚጠይቅ ከመነሻው ድምድማትን ለይተው መሰረት ሲሰራ ጀምሮ አቆመ እንዳይባል ከመጀመሪያ ሁሉን ነገር አጥርቶ መሄድ ያስፈልጋል መቼም ሁሉም ነገር ባንዴ ጠርቶ ላይልቅ ይችላል በየመንገዱ የሚጠራ ነገር ሊኖር ይችላል ግን ከሞላ ገደል ያንን ማድረግ ያስፈልጋል ነው አዎ ምክንያቱም ምንድነው መሰለ አሁን ትልቁ ነገር ለምሳሌ ምን ያህል መጽሐፍ ቅዱስን ስናውቀዋል አሁን እኮ ከዘፍጥረት እስከ ራእይ እንኳን በትክክል አንብበነዋል ጥሪ በጣም ከባድ ነው አሁንኛ
ለምሳሌ አሁን ቀድም ያነሳው ነገር አለ አረ ጳውሎስ እየሰራ ነው ያገለግለው ምናምን የሚሉት ብዙ ጊዜ እየሰሩ የሚያገለግሉ ሰዎች ቆት ያደርጉታል ሪሊ ጳውሎስ እየሰራ ነው ያገለግለው መጽሐፍ ቅዱስ የት ጋር ነው የሰራው የት ከተማ ላይ ነው የሰራው ጳውሎስ ከፊልጵስዩስ ከተሰሎንቄ የተለያየ ቦታስ ገንዘብ መጥቶ አልሰራም ወይ ሰርቷል ለምሳሌ ቆሮንቶስ ላይ ገብቶ ከና ፕሪስክላና አቂላ ጋር የሰራትን አንድ ድንኳን ይዘን ድንኳን የሰፉ ማገልገል ነው ብለን ከመፎከር ይልቅ የሙሉ ጊዜ ጥሪ ያላቸው ሰዎች አሉ ለምሳሌ የሙሉ ጊዜ ጥሪ ያላቸው እነሱም ይፈልጋቸው ግን ብሎ ቤተክርስቲያን ለመዋልም አይደለም በየካፌው ለመዋልም አይደለም የሙሉ ጊዜ ብለን እኮ በየካፌው መከራ መናሳይ ብዙ የሙሉ ጊዜ አገልግሎቶች አሉ እሱን አይደለም ያልከው የእውነተኛ ጥሪ ሲኖረን ስራው ሲገባን የስራው ስፋት የስራው ጥልቀት ትልቅነቱ ሲገባን ጊዜያችንን በትክክል እንጠቀምበታለን ስለዚህ ያን ሁለተኛው ደግሞ ምንድነው እየሰሩ የሚያገለግሉም ደግሞ አሉ ሁለተኛው ቀደም እንዳልኩ መነሻ ላይ ያነሳሁት ማለት ነው እየሰሩ ደግሞ የሚያገለግሉ አሉ እየሰሩ የሚያገለግሉ ደግሞ በተለያየ አይነት ነገር ለምሳሌ አንድ ጊዜ አሁን የሆነ ንግድ ሊጀምር ይችላል ወይ እኔን የማይፈልገኝ ከሆነ ገባ ለምሳሌ ድጎማ ከዛ ከማንገኝ ልክ ከዚህ ድጎማ ያገኘው ባገለግል ጥሩ ነው የሆነ ሰዓትም እየሰራው ይሄ አለ ይሄን እንዳለ ይሄም አንዱ መንገድ ነው እዚህ ጋር ላቋርጥ ይቀርታ ሶስተኛው ደግሞ የሐዋርያው ጳውሎስ አይነት አለ ሙሉ ጊዜ ነው ሁሉን አድርጎን የሚሰራው ግን አስፈላጊ ሆኖ በሚገኝበት ጊዜ ደግሞ ያንን ነገር የማድረግ አስፈላጊ ለአገልግሎቱም ይሁን ለቀጣይ ነገሮች አስፈላጊ ሆኖን ነገር ደግሞ መስራት የሚገባበትን ደግሞ እንደ ሶስተኛ መውሰድ እንችላለን ማለት አዎ እሱ አሁን ለዚህ ነው አሁን ለምንድን ነው ጳውሎስ የሰራው አሁን እኮ መጽሐፍ ቅዱስ ነው በደምብ ጳውሎስ እዛ ጋር የሰራበትም ነገር ገና እንግዳ ነው ወደዛ ከተማ ሲገባ ፕሪስኪላና አቂላና አግኝቷል ስለዚህ ጳውሎስ እኮ ዋናው ስራው አይደለም ድንኳን አይተኮ ሆነ እኮ እዛ ጋር ድንኳን ይተፋል ሰዎችን ያገኛል ወንጌሉን ይሰብካል እግረ መንገዱን ያደረገው ነገር እንደሆነ ፕሮፌሽን መውሰድ ይከብዳል እንደ ፕሮፌሽን ባንወስደውም ግን ያስፈልጋል እንደ እንዳንዳ ዳንካ ሄዶች እጅና እግርን ደሞ ብቻ አስቀምጦ ሳይሆን እንደ ሶስተኛ ካታጎሪ ብናየው እንችላለን ምክንያቱም የበለጠም ጥናት ይፈልጋል ግን አሁን ባለን ውይይት እንደ ሶስተኛ ካታጎሪስ ብናየው ይቻላል በሚያስፈልግበት ሰዓት ላይ ለመስራት ለምሳሌ ሚሽነሪ ሆኖ የሆነ ሀገር የሚሄድ ሰውዬ ለምሳሌ አንድ አስተማሪ ሚሽነሪ ሆኖ ይሄዳል ሚሽነሪ ነው አላማነቱ አላማው ግን አስተምራል አካባቢው ላይ ለማስተማር አይደለም ሄደው ለሚሽኑ ነው እግረ መንገዱን ግን ያስተምራል ይሄኛው እንደ ሶስተኛ ኦፕሽን ምን ያው ነገር አንድ ስፔሲፊክ ደሞ ፕሮጀክት ቢኖረው ያንን ለማሟላት በወቅቱ ሌሎች ኦፕሽኖችም ከሌሉ ያንን ነገር ሰርቶ ወደዛ አገልግሎቱን ቢያደርገው እንደ አንድ አካሄድ ነው ማለት ምንም ችግር የለውም ምክንያቱም አገልግሎት ብለን ስናስብ ማስተመቻል ያለብን መጀመሪያ ላይ ምንድነው ሁሉም እግዚአብሔር ማገልገል ነው ምድር ላይ በጽድቅና በቅድስና ኦፊስ ውስጥም እኮ በታማኝነት ሁለት ሰዓት ተኩል ገብታ የባንክ ሰራተኛ የሚመጣውን ጥሩ ፊት ያሳየች በትክክል ከሰራችኩ አገልግሎት ነው እኛ አንዳንድ ጊዜ አገልግሎትን ብለን ምንወስደው ግድ ቸርች አራት ማዘር ውስጥ ገብተን ነው እሱ አይደለም አገልግሎት ለምሳሌ ፖለቲካ ውስጥ ገብቶ በቅንነት ለፍትህ መታገል እኮ ሙሉ ጊዜ አገልግሎት ነው አገልግሎት ነው ለምን አንዱ ወንጌል ፍትህ ነው ስለዚህ ከዚህ አንፃር መታየት ያለበት ነገር አለ ብዬ አስባለሁ እኛ እንደውም ጠበናል ብዬ አስባለሁ አንዳንዴ አገልግሎት ምናስበው ራሱ ቸርች ላይ ያለ ብቻ ነው አይደለም ቸርች ላይ ያለ ብቻ አይደለም በየትኛውም ስፍራ ላይ ብርሃንነታችንን የሚከታየው እኮ እንደ አይነት አገልግሎት እና ታማኝ ስንሆን በሰዓት ታማኝ ስንሆን ለዚህ ነው እኔ በኋላ ስለምናነሳው ብዙውን እንሄዳለን እሺ ስለዚህ በእንደዚህ መንገድ ነው በኋላነት ግን ምንድነው ወጣቶች ከስራቸውም ይሁን ከትምርታቸውም በየትኛው ማቅጣጫ ሲወጡ ጥሪያችን ምንድነው ለየትኛው አይነት ጥሪ ነው የተጠራ መቼ ነው የት ነው እነዚህ ነገሮች በተቻለ መጠን ያጠሩ አንዳንዱ ደግሞ በጊዜ ሂደትም ደግሞ ይጠራል ለዛ ትኩረት ይስጡ ነው እሺ ጥልዬ አንድ ነገር እንግዲህ ላንሳ በኋላነት ዛሬ ወደዚህ ጋብስኩ በብዙ አገልግሎቶች በብዙ ወዳጅነቶች ምንገናኝ ብንሆንም ከንባብ ጋር በተያያዘ ነውና ልህቀት የንባብ ማዕከል እንዴት ተመሰረተ ምን እየሰራ ነው ምን እያደረገ ነው ኦኬ እንግዲህ ልህቀት ከልህቀት በፊት ያው አንተም ድሮ እንደምታውቀው ኪንግደም ፈርስት ዩዝ ሚኒስትሪ የሚል እንቅስቃሴ ነበር እንግዲህ ወደ ካምፓስ አገልግሎት ግራጁዌት ካደረኩ በኋላ ቀጥታ የካምፓስ አገልግሎት ላይ ስገባ ወደ አራት ወር ተኩል ምናና ከመቀሌ በዛ ጊዜ ከዛ በኋላ እንደገና ደግሞ ወደ ሐረር ደግሞ እንደ ጂጂ ምስራቅ አራት ወር ከ2008 ላይ ሲቀመጥ የሰራሁት ሪሰርች አለ ቀደም ብያለሁ እዛ ላይ ብዙ ሰዎች አነቡ ብዙ አግ ማለት ያው ክርስቲያን ተማሪ ለኔ የሰራሁት ፔፐሩን ሊደርም ሆኖ መጻፍ ያላነቡ ሊደሮች አግኝቻለሁ ምንም መጻፍም ማያውቁ ሊደሮች አግኝቻለሁና ከዛ በኋላም ደግሞ መቀሌ ላይም እንደገና ውስጥ ለደንብ ትግራይን ስጎበኛት ምስራቅ ላይም እጄ ደግሞ ለደንብ ሐረርን ነጅጅጋን ስጎበኝ ብዙ ወጣቶች ያው እጄ ላይ መጻፍ ስለማይጠፋ መጻፍ ይወስዱና ኢሚዲየትሊ አንብበው ይመለሱልኛል እኔ ደግሞ እንዳልኩ ዛሬ ሰርች ላይም ሰርቻለሁ እና እኔ ደግሞ የተነቀን ቆይቼ ነው መጣው ስለዚህ ውስጤ ምን ማሰብ ጀመረ ኦኬ ለምን እነዚህ ሰዎች እኮ የተሻለ ነገር ብናመጣላቸው መጻፍ ብናመጣላቸው እኛ የሆነ ቀን አገልግለን ስንሄድ የሚያነቡ አቅም ያላቸው ሰዎች ያነበቡ ዙዎችን መርዳት ይችላሉ የሚል እሳቤ ውስጤ
መፍሰልሰል ጀመረ 2008 ላይ። ከዛ 2008 ላይ ያስ ለተመሰለሰለ እንግዲህ 2009 ላይ ቀጥታ ለምን አንወስ ድንብዬ መጻፍቶችን ወደ የካምፓሱ ይዞ መሄድ ጀመረበት እንግዲህ ደንፈርቱ ሚኒስትር ማለት ነው። እና እንግዲህ ያ ነው ያ አድጎ ከዛ በኋላ እግዚአብሔር ደሞ ረዳንና ወደ 43 ካምፓሶች ላይ ከ3500 መጻፍቶች በላይ ለተለያዩ ዩኒቨርሲቲዎች ዶኔት አደረገናል። ያው እንደምታቃቸው ሪሞት ኤሪያዎችን በጣም እግዚአብሔር እርቶኝ ደፍራለሁ እነሱ ላይ ነው ፎከስ እንደሚያደርገው እንደ ጋምቤላ እንደ ሰመራ እንደ አዲግራት እንደ አክሱም እንደ ሽሬ እንደ ጋምቤላ እንደ አሶሳ እንደ መቱ እነዚህ ነው መሳሰሉ አከተሞች ላይ ሪሞት ኤሪያዎች ላይ እነዚህ መጻፍቶች ዶኔት ማድረግ ጀምረናል። እኔ በነገር ላይ እኔ ራሱ ሄጄ መጻፍቶቹን አግኝቻለሁ የማህተም የተደረገባቸው ያ እንደሱ ያግኝቻለሁ ጥላውን ማሙ አገልግሎት ላይ አገልግሎት ላይ እሺ እንደዛ በማድረግ ለወደዛ መጻፍቶችን ዶኔት አደረግን። ከዛ በኋላ ግን ያው ኮቪድ እስከሚመጣበት ሰዓት ድረስ እንቅስቀሳው በዛ ላይ ሆኖ ግን ይሄን የመጻሕፍቱ ጉዳይ መስፋት እንዳለበት እንደገና ደግሞ ሀገርንም ሳይ እንደ ክርስቲያን ደግሞ ሀገርስ ምንድነው ሀገር ለሀገር ላይስ ምን አመጣውስ ኢምፓክት ምንድነው ከራሳችን ስኮፕስ ወጣ ሌላውስ ማህበረሰብ መርዳት ብርሃንስ ነው መቼም ያው እኔም አንተም ብርሃኑነን ብንትያይ ምንም ድንገት ላይ ናችን ነው ችግር ይፈጥረው የሚጠቅመው ብርሃን መውጣት ነው ገባ ድንገት ሰንበዲ ጋር ሲሄድ ብርሃን አበራለሁ አንተም ብርሃን ታበራለህ። ስለዚህ እነዚህን ማህበረሰቦች ያለማንበብ ችግራችንን እነዚህን ሁሉ በየአገሩ ሲሄድ አይቻለሁ። ስለዚህ ይሄንን ነገር ለምንድን ነው ለማህበረሰብ ኮሚቲ ቤዝድ የሆነ ስራ ማይሰራው የሚል እሳቤ ወደ በጣም ውስጥ መምጣት ጀመረ። ከዛ እንግዲህ 2000 ያው ኮቪድ ከመጣ በኋላ ረጅም ጊዜ እዚህ መቀመጥ ነበር የመጸለይ የማንበብ ድሎች ነበር ያኛ በኮቪድ እግዚአብሔር ይመስገን አልዘጋንም እንደምታውቀው እናንተም የመጣችሁት እዛን እየተቀማችሁትና ብዙ ሰዎች ይመጡ ስለነበር የተለያዩ ኦርቶዶክስም ሙስሊሙም ሁሉም ይመጡ ስለነበር መጻፍናው ስለነበረ ያ ነገር በስሎ ከዛ በኋላ ለምን ህዝቡን የሚያገለግል ብለን ለህቀት የነባባል ማገልበቻ በጓድራጎ ድርጅት የሚል በ2012 ወደ መቋቋም መጣን ማለት ነው። ምን እየሰራ ነው? አሁን ለህቀት እንግዲህ እንደ ተቋም እንደ በጓድራጎ ድርጅት ያው ኢትዮጵያ ውስጥ እንግዲህ የበጓድራጎ ድርጅት ንባብ ላይ በጓድራጎ ድርጅት ብዙ የለም ለብዙ ሰዎች እንግዳ ነው እና አሁን ላይ ምን ያደረገን ያለው ፍቃዱን ከወሰደ በኋላ ከዋናው ላይብረሪ ናላጋ ከመዘክር ጋር ከነሱ ጋር አንዳንድ ሐሳቦችን በማቀረብ በጣም ፈቃደኞች ሆኖ ስለአገኙን ከነሱ ጋር ወደ ፓርትነር ወደ መሆንና መንግስትም ነገሩን ሰፖርት እንዲያደርገና ለማህበረሰቡ ለመدرس የሚል ትላልቅ እንቅስቃሴዎችን ጀምረናል። አንዳንድ ፕሮጀክቶችም ጀምረን እንግዲህ መሬት ይወርዳሉ በቅርብ ለምን እናስባቸው እንደው አዲስ አበባ ላይ ራሱ መነጋገሪያ የሚሆን አንድ ጥሩ ፕሮጀክት አትሊስት ከ50% በላይ ይሄደልን ነገር አለ። ያው እንግዲህ ስለማይነገር ነው አንዳንድ ነገር ሁሉ ማይነገር እንደምታውቀው በኋላ ነግራለሁ ከካሜራ በኋላ ግን እናወራለን ከሱ በኋላ ነግራለሁ ችግር የለም። እሱን እያደረገን ያለው እንደገና ብዙ ወጣቶች እየመጡ እንዲያነቡ ዲስከስ እንዲያረጉ እድል ከፍቷል። በአበሩስ ላይ አበሩስ 3ኛ ፎቅ ላይ ያው እንግዲህ ቦሌ አበሩስ 3ኛ ፎቅ 309 ላይ በየተወሰኑ 10 ሰው ምናምን በሚችልበትን ያው ቦታ አዘጋጅቶ ሰዎች እየመጡ ያነባሉ መጽሐፍ መጣው ይዋሳሉ ኢንተርኔት አስገብተናል ፌስቡክ መጠቀም አይቻልም ወጣቶች እዛ መጥቶ ግን ማንበብ ይቻላል ፒዲኤፍ ያወርዱ እንዲያነቡ ምናምን እድሉን ለአመቻችተን በዚህ መልክ እየሰራን ያለ ነው ማለት ነው። እንግዲህ የተወደዳችሁ ተመልካቾቻችን ከወንድማችን ጥላሁን ማሞ ጋር ያሳለፍን ባለው ጊዜ መልካም ነገር ያገኛችሁ በጎ ነገር የገበያችሁ እንደሆነ ተስፋ አደርጋለሁ። ለህቀት የንባብ ማዕከል ምን እየሰራ ነው የሚለውን ነገር እኛም የኛም ወጣቶች እዛ ይሄዱ በብዙ ነው የሚጠቀሙት እኛም አንዳንድ ነገሮች ስንፈልግ ቢሮውን እስከመጠቀም ብዙ ነገር የምንሰራበት ቦታ ነው። እስቲ ግን በቦታው ምን እየተሰራ ነው የሚለውን ነገር አብረን እንድንመለከት ጋብዛችኋለሁ።
እንግዲህ የተወደዳችሁ ተመልካቾቻችን እንደተመለከታችሁት ነው አብሩ ህንጻ ቦሌ 3ኛ ፎቅ ላይ ሄዳችሁ በዛ ቦታ ላይ መጠቀም ትችላላችሁ አካባቢም ያመቻችሁ ከዛም ደግሞ ባለፈ እዚህ በመተመለከቷቸው የአድራሻዎቻችን በመደወል የኛንም የጥላሁን ማሞንም እና አብሮት የሚያገለግሉትንም አድራሻም ስልክ ማግኘት ትችላላችሁ ወንድሜ ጥላሁን ወደ ቀጣይ ጫውታዎቻችን እንሂድ መቼስ ንባብ ይጣቀማሉ ይብዬ መጠየቅ ነውር ይሆንብኛል ይልቁን ግን እንደው በደንብ ግንዛቤ እንዲኖር ንባብ ለማህበረሰብ ንባብ ለአንድ ሀገር ንባብ ለቤተክርስቲያን ንባብ ለግለሰብ ያለውን ጠቀሜታ እንደው ሰብሰብ ባለ መንገድ ብትነግረን ሳይሆን ብታስተምረን ብለው ደስ ይለኛል ክርስቲያን ባይ ዘ ዌይ ዓለማን በባይችል ሲጀምር ዓለማን በብራሱ ወንጀል ነው እንደምበል ያለበት ለኛ ይችላል ንባብ ለቤተክርስቲያን ንባብ ለወጣቶች ለግለሰብ ምን ይጠቅማል ለዚህ ነው በ12 አመቱ በቤተ መቅደስ ሉቃስ ምዕራፍ 2 ላይ እኮ በማስተዋሉ ተገረሙ ይላል ያ 12 አመት ልጅ እስኮላሮች ተቀላለ ተሰብስበው ትራ አጋባቸው ለምን ስላነበበ አለማንበብ ምን ውጤት አስከተለበት አያይዤ ደግሞ ታሪያ እንዴት አርገን እናርመው ያሎትሮዬ አርፍጄና ተሰላስቼ ቸርች ደርሻለሁ የወንድነት ደረቴ እንጂ መንፈሴ እንኳን ቁም ተብሏል ስልቹነቴ የማንንም ሐሳብ እንዳይሰርቀ ብዬ ከኋላውን በር ተቀመጥኩ ጸሎት አልቆ ወርሺፕ እየተደረገ ነበር የደረስኩት አስመላኪው አረ ስንቱ ታለፈ ኢየሱስ እየቀደመ ይያለ ሲያዜም ሁሉም አብሮት ያዜማሉ ባዳራሹ ጥም ብሎ ካለው ሰው ከግማሽ በላይ ሁለቱንም እጆቹ ወደ ላይ አድርጎ የተቀሩት ደግሞ አንድ እጃቸውን ወደ ሰማይ አንዱን ወደ ምድር እና ልባቸው ላይ ደቀነው በመንፈስ ያዜማሉ የሚያነባም አይጠፋም ነበር አይኔን ዝም ብዬ ወደ ሁሉም ቦታ አማትራለሁ ደግሞ ምን ሰዓት ገብቼ ነው ቁጭ ካልኩበት የተነሳሁት የሚለውን ማሳብ ሞገተኝ በዚህ ሐሳብ ደቂቃዎችን ካጠፋው በኋላ አይ በቃ የተቀመጥኩ መስሎኝ ነው እንጂ መጀመሪያውን አልተቀመጥኩም ብዬ ራሴን ከራሴ ሐሳብ ከገላገልኩ በኋላ አይኔን በንቃት ማማተሬን ስቀጥል ድንገት በቀኝ በቅርብ ርቀት ያለች ሕፃን ላይ አረፈ 8 ወይም 9 አመት ቢሆናት ነው አረ ስንቱ ታለፈ ያለች እጇን ወደ ላይ አድርጋ እየዘመረች አሁን ምን አሳልፋ ነው ሲያረጋጋ ነው ቀበጥጻ መግረፍ ነበር ምን አምን ይያልኩ ይያለ ሲገመት ጓደኛዋ ነች መሰለኝ መታ አድርጋ የሆነ ነገር ስታሳያት በጣም ደስ ባለው ፊት ተያይዘው የሩጡ ተከታትለው ወጡ እንደውነቱ በቅጡ ነገሩን ባላየው የሆነ ብልጽጽ ነገር ግን እንዳሳየቻት እርግጠኛ ነኝ ስለዚህ ወይ ከከረሜላ ወይ ከቸኮሌት ታልፍ ብቻ ልጅቷን እንዲው እንደ እየተናደርኩባት ስለነበር መውጣቷ አስደስቶኛል ሰው ግን አምልኮውን በምን ይቀይረው ይሆን የሚል ጥያቄ ድንገት ሲጫርብኝ ሐሳቤን ቶሎ አስቆምኩት እንዲውም ደብሮኛል እንኳን ቆም ነገር አስቤ አልፎ አልፎ አጠገብ ያሉት ሰዎች እንዳይታዘቡኝ ብዬ በቆራጣ ለማየት ስሞክር ነው የቆየሁት በስተቀኝ እንኳን እርጭት ያሉ አይናቸው ደግሞ በቅጦ የማያዩ ሴትዮ መኖራቸው ስራ አቅልሎልኛል የግራይ ነው የሚከታተለው ብቻ አጠገብም ያለችው ቸርች ውስጥ አይቼ ማላቃት ተለቅ ያለሽ ጠይምናት ናት አይኔ ይሁን ወይ ግልምጫ ወይ ደግሞ አይምሮ የፈጠረው ስዕል አላቅም ብቻ አስተያየቷ ታላቅ ፍርሃት የሚፈጥር ነበር እሷም ፍራቻ መሀል መሀል ላይ እጄን ወደ ላይ ማድረጌ አልቀረም ልብ ብሎ ላየኝ ግን ከንዳውረድ ወይ ቮሊቦል ምጫወት እንጂ የማመልክም አልመስልም ወይ እሷንም በ10 ኪሎ ሽንኩርት አጓጉቶ የሚወስድልኝ ሰው ምነው አምላኬ በላከልኝ እያልኩ በመሀል በመሀል ስጸልይ ቸርች መጥቼ መፈጸም ካለብኝ ተግባራት መካከል አንዱን እንዳደረግኩ ተሰማኝ እሰይ በአንድም በሌላም ጸልያለሁ ወዲያው መሪው የዘማሪውን ቦታ ተክቶ መባ ከተሰበሰበ በኋላ ወደ ቃል እንደምንሄድ አስታውቆ መባ መሰብሰቡ የሚሰበስቡ ዲያቆናትን ጋበዘ ኪሴ ውስጥ የነበረው የሆነ 110 ብርና 50-10 ሳንቲሞች ነበሩ ኪሴ ውስጥ ያሉትን ሳንቲሞች ዘግኜ መባ ሰብሳቢውን መጠባበቅ ጀመርኩ አጠገቤ ሲደርስ ድህነቴ ወይ ስግብግብነቴ እንዳያስነቃብኝ ብዬ ቀስ ብዬ ሳንቲሙን ላስቀምጥ ብሞክርም ሲገባ ሳንቲም የፈጠረው ድምፅ ታላቅ የማዕበል ወጀብ መስሎ ተሰማኝ እና ደንግጬ ወደ ሴትዮዋ ስዞር በሆነ አይን በተለይ ስስታም ገብጋባ በሚል አስተያየት ያየችኝ መስሎ ተሰማኝ እና አይደለም የሚለውን ለማሳየት ምን ነው መባ ሰብሳቢው ድጋሚ
መቶ ያለኝን መቶ ብር በሚታይ መልኩ አርጌ ወደ መባወቅ አባስገባ ባየችኝ ብዬ ተመኘ። ለነገሩ ለእግዚአብሔር እንጂ ለእሱ አልሰጥ፣ እግዚአብሔር ደግሞ አነሰ በዛ አይለኝም ብዬ ራሴን አጽናናሁ። ይህን እያሰላሰልኩ የልጆች ጸሎት አልቆ የቃል ሰዓት ደረሰ። ወደ መድረክ የተጋበዘው ሰው ረዘም ገዘፍ ያለ ስለነበር በደንብ አይን ውስጥ ይገባል። ከመውጣቱ እንጸልይ ሲል የሰው እኩል ወደ ታች ዝቅ አባባል የሆነ የወታደራዊ አገዛዝ ስነስርዓት እንጂ የአምልኮ አይመስልም። ሰዎቹ ሰውየውን ፈርተውት ነው እንዲህ እያልኩ ቀስ ብዬ አጠገብ ያለችውን ሴትዮ ለማየት ዞር ስል እያፈጠጠችብኝ ነው። በድንጋጤ ዞሬ ሳጎነብስ ግንባሬ ክፉኛ ከጉልበቴ ጋር ስለተጋጨ ቀስ ብዬ እያሻሸው አቀርቅሬ ቀረሁ። ሰውየው የጀመራትን የጸሎት አንድ አረፍተ ነገር እንኳን በቅጡ ሳይጨርስ ሴትዮዋ አሜን አሜን ትላለች በጉረና ድምፅ። ኦሆ! ይህማ ለጠላትም ያላት ጥላቻ ለእግዚአብሔርም ያላት ፍቅር ሳይሆን እኔን ለማስፈራራትና ለማስደንቀጥ ካላት ጥማት የሚወጣ አሜንታ እንደሆነ ገባኝ። ከዚያ የእሷን አሜንታ ላለመስማት በተቻለ ፍጥነት ዝም ብዬ እኔም አሜን ማለቱን ተያያዝኩት። ጸሎቱም አለቀ። አገልጋዩም ወደ መድረክ ወጥቶ ሉቃስ 11 ከ20 እስከ 21 ሁላችንም መጽሐፍ ቅዱሳችንን አውጥተን እንድናነብ ጋበዘ። እንዲህ ይላል፣ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ሲጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ከዚህ በኋላ ነበር አይኔም አይምሮዬም ከራሱ ሀሳብ ወጥቶ በትምህርቱ የተመነጠቀው። የእግዚአብሔር ታላቅ መንግስት እዚህ እዛ በማይባል ሁኔታ ከነ ሰራዊቱ በዚህ ሰፍኖ ይገኛል። ሩቅ ነው ብለን የምናስበው ሰማይ በመካከላችን ይገኛል። ቆይ እንዴ ምን ጉድ ነው? የሰማይ ሁሉ ሀሳብ በእኛ መካከል ከመሆኑ አልፎ የራሱ እግዚአብሔር ፈቃድ በመካከላችን ይከናወናል። ይህ የመከናወኑ እውነት ከጨለማ ወደ ብርሃን፣ ከተለመደ የውልደት ህይወት ወደ ዳግም ውልደትና ከራስ አምልኮ ወደ እውነተኛ አምልኮ ወደሚገባው አምላክ ይወስደናል። እውነትን፣ ቅድስናን፣ ለእግዚአብሔርና ለሰው ባለ ጥልቅ ፍቅር፣ በሀቀኝነት፣ በሌላው ስኬት በመደሰት፣ ለተቸገሩ በመድረስ፣ ራስን በጌታ በሆነ ፍቅር መስዋዕት በማድረግ እኔነት አክትሞ ሞቶ ተቀብሮ የእሱ መንፈስ ሞልቶብን በእሱ ማንነት የሚኖር ህይወት ነው። ይህን ትምህርት ሰፋ አድርጎ እያስተማረ ያለማጋነን የሆንኩትን ነገር ሁሉ አልተውኩትም፣ ግን ረሳሁት። በታላቅ ዙፋን ላይ ሆኜ ግን ዝቅ ብዬ እያገለገልኩበት የሚኖረ ህይወት ታየኝና ከዛ ነው ኖሮ በዚ መነጽር ለመገምገም ለራሴ ቃል ገብቼ ይህንን ወደ ቤት ቀጠል። የጋዩስ ማዕድ መንፈሳዊ ማዕድ ይቋደሳል።